رابش بمان اليوم كزيني أولا سوي فاكر كل بيت رافر يتدير سبب የተከበራችሁ ክብሯን ቻላላችሁ ቤተሰቦች ዛሬ ዘንላችሁ የመጣነው በአርቲስት መሰረት መብራቴ ላይ በህልም ተጠንስሶ ነፍስን ስለታደገ ታሪክ ነውና እስከመጨረሻው በትከታተሉት ብዙ ነገር ታገኙበታላችሁ ታሪኩንም አዳምጣችሁ የተሰማችሁን በኮመንት አጋሩን ይያልኩኝ ወዲያስኩላችሁ መረጃ ልሻገር የእግዚአብሔርን ተአምር ላካፍላችሁ የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የበጎ ፍቃድ አምባሳደር ሆኜ ማገልገል ከጀመርኩበት ጊዜ አንስቶ በርካታ አጋጣሚዎችን አሳልፌያለሁ። ፈታኝ የሚባሉ እንዲሁም እጅግ መንፈስን የሚያረኩ ኩነቶችን ጭምር። ታዲያ ሁሉም የህፃናቱን ህይወት ለመታደግ ስለሆነ ወጀቡን በድል እንድሻገረው ብርታት ሆኖኛል። ደከመን ሰለቸን ከማይሉ የህክምና ባለሙያዎች የህዝብ ግንኙነት ስራን በትጋት ከሚከውኑ እህት ወንድሞች እንዲሁም ቅን ከሆኑ ኢትዮጵያውያን ጋር ማገልገል መባረክ ነው። ነገሩ እንዲህ ነው። አንድ የስጦታ መርሃ ግብር የተከናወነበት ዕለት ጠዋት ላይ ጨርሼ ልወጣ ስል አንዲት ሴት ተከትላኝ ትወጣና በመርበትበት እባክሽ እህቴ ልጅ ከተወለደች ገና 7 ወሯ ነው። የልብ ታማሚ ናት። እናም ሐኪሞች የእሷ ህመም እዚህ አገር መታከም ስለማይችል በአስቸኳይ ወደ ውጭ አገር ሄዳ መታከም ይኖርባታል፣ ካልሆነ ደግሞ ሕይወቷ አደጋ ላይ ነው ብለውናል። እኛ ደግሞ አቅሙም የለን ስለ ጉዞ ሂደትም አናውቅም እርጅኛለችኝ። ግራ ገባኝ። የኔ አገልግሎት ማስተባበር ጉዳዩ ሰዎች ጋር እንዲደርስ ማድረግ ነው። ስለ ሂደቱ ባለሙያዎች ናቸው የሚያውቁት አልኳት። እባክሽ ገብተሽ ህፃኗን ያትና መፍትሄ አፈላልጊ አለችኝ። ወደ ውስጥ ስገባ እናትየው አግዳሚ ወንበር ላይ ቁጭ ብላ ህፃኗን እያጠባቻት ነበር። ደም እንባ ታለቅሳለች። ቃላት ካፏ ማውጣት አልቻለችም። ህፃኗም በስቃይ ተቃስታለች። እጅግ ልብ ይሰብራል። እህቷን የህዝብ ግንኙነት ቢሮ ይዣት ገባውና የጉዳዩን አንገብጋቢነት አስረዳዋቸው። በሚከታተላት ሐኪም በኩል መፍትሄ እንደሚያፈላልጉ ነግረውንም ተያይዘን ወጣን። የቤተሰቡ ሁኔታ እጅግ በጣም ያስጨንቃል። የህፃኑ አይን ይንከራተታል፣ አንጀት ትበላለች። ግራ ተጋባው። በርከክ ብዬ ራሷን እየዳበስኩኝ በአርምሞ ጸሎት ወደ አምላክ ያድርሺ፣ አይዟችሁ፣ የሚቻለውን ነገር ሁሉ ሞክራለሁ ብያቸው ወጣው። ግን በደመ ነብስ ነበር የተራመድኩት። ወረፋ የሚጠብቁ ህፃናት ሁሉ እንዲሁም የእናቶቻቸው ለቅሶ ሁሌም ቢረብሸኝም፣ እንደዚህ ደግሞ ጉዳያቸው አንገብጋቢና በአስቸኳይ መፍትሄ የሚሹ ህፃናት ጉዳይ እረፍት ይነሳኛል። መንፈሴ ስለተረበሸ የዛን ቀን የነበረኝም ፕሮግራምም ሰርዤ ወደ ቤት የገባውና እመቤቴ ስዕል ላይ ስቅስቅ ብዬ አለቀስኩኝ። ጸሎት ብቻ ሳይሆን አምላኬንም ሞገትኩት። ለምን እነዚህ ለምን እንኳን ወደዚህ ምድር እንደመጡ የማያውቁ ህፃናትን ለስቃይ ትፈጥራለህ ብዬ የማይሳሳተውን አምላክን ሞገትኩት። ከዛም በኋላ ለቀናት እንቅልፍ መተኛት አልቻልኩም ነበር። እነዛ እየተቆለጨለጩ መዳን ፈልጋለሁ እርጅኝ የሚሉ የሚስኪኗ የህፃኗ ንጹህ አይኖች በውስጥ ታትሞ ቀርተዋል። ከቀናት በኋላ በኢንስታግራም አካውንቴ መልእክት አገኘው። ተዋናይት አዚዛ መሐመድ ነበረች። መስዬ፣ እዚህ አሜሪካን ሀገር የምትኖር አንዲት ጓደኛዬ ስለ አንድ ጉዳይ ልታዋራሽ ትፈልጋለች፣ ስልክሽን ሰጥቻታለሁ እባክሽ አንሽላት የሚል ነበር። እሺ ትደውልልኝ የሚለውን ምላሽን አስቀመጥኩላት። የዛን ቀን ማታ ከሚኒሶታ ሄለን የምትባል ልጅ ደወለችልኝ። ድምጼን ስትሰማ በስንት መከራ አፈላልግ ያገኘሁሽ ብላ በደስታ ነበር ያዋራችኝ። ለምንና እንዴት ለሚሉ ጥያቄዎች ስትመልስልኝ፣ ይገርምሻል መስዬ፣ በፊልሞችሽና በምትሰሪያቸው ስራዎች እንጂ በአካል አግኝቼሽ አላውቅም። ታዲያ አንድ ቀን ሌሊት በህልም የመተሽ አንዲት ህፃን ታቅፈሽ ሄለን ይቺ ህፃን ልቧን ታማለች፣ የምታድኛት ደግሞ አንቺ ነሽ ትኛለሽ። እንዴ እኔ እንዴት ነኝ ማድናት? እኔ ፋርማሲስት እንጂ የልብ ቀዶ ጥገና ሐኪም አይደለሁም ስልሽ፣ በጭራሽ ከአንቺ ውጪ ይቺን ልጅ የሚያድናት የለም ብለሽኝ ልጅቷን ታስታቅፍኛለሽ። ተቀብዬሽ ሐኪም ጋር ወሰድኳት።
ሐኪሙም ቀዶ ጠገናውን ካደረገላት በኋላ ሕፃኗ ተነስተዋ አልጋ ላይ ቁጭ አለች። አንቺም አይሽ ልጅቷን አዳንሻት አልሽኝ። አይኔ ሳሎን ሐኪሙን ያዳናት አልኩሽ። አንቺ ባትኖሪ ኖሮ ልጅቷ በሕይወት አትኖርም ነበር አልሽኝ። ከዛም ልጅቷን በፍቅር አንስቼ ሳቅፋት ነቃው። ብዙም መልም ሰለማ ላይ ከነቃው በኋላ ይሄ ነገር የሆነ መልእክት አለው፣ መሲን ማፈላለግ አለብኝ ብዬ ወሰንኩኝ። እናም አገኘሁሽ አለችኝ። ይሄን ስታወራኝ እያለቀስኩኝ ነበር። የእግዚአብሔር ምላሽ አስደምሞኝ፣ ሄለን የሚገርምሽ ሰሞኑን አንዲት የልብ ታማሚ ሕፃን ጉዳይ እረፍት ነስቶኝ አምላኬን እየሞገትኩት ነበር። እናም በአንቺ በኩል መልስ ሊሰጠኝ ነው ማለት ነው ብዬ የሕፃኗን ጉዳይ ወደ ውጭ አገር ሄዳ ካልታከመች ሕይወቷ አደጋ ላይ እንደሆነም ያለውን ነገር ሁሉ አብራራውላት። አጋጣሚው ደነቃት። ሁሌም ሰዎችን ማገዝ እፈልግ ነበር። ሁኔታዎች አላመች ብለውኝ ነው እንጂ የልጆች እናት ነኝ። ይህችን ሕፃን ማገዝ ባለብኝ ሁሉ አግዛታለሁ። ምን ሁኔታ ላይ እንዳለችና የእናቷን ስልክ ላኪልኝ አለችኝ። ፈነደቅኩኝ። ተንበርክኬ አምላኬን አመሰገንኩት። ጊዜ አላጠፋውም። በሌሊት እህቷ ጋር ደውዬ የሆነውን ነገር ሁሉ ነገርኳት። እሷም ተደሰተች። በዛው ሌሊት የሕፃኗን ፎቶግራፍና የእናቷን አድራሻ ላኩላት። ምን ማድረግ እንዳለባቸው ግራ የተጋቡት ቤተሰቦችም በሰዎች አማካኝነት ጎፈንድሚ ከፍተው 3500 ዶላር አካባቢ ቢሰበስቡም ተጨማሪ 6500 ዶላር ለሕክምናዋ ማግኘት አለባቸው። ለሄለንም ይህንን ነገርኳት። ሁሉንም ገንዘብ እኔ እችላለሁ አለችኝ። አላመንኩኝም። እናቷ ይህንን ስትሰማ ሲቃ ያዛት። በሉ በፍጥነት ፕሮሰሱን ጀምሩ፣ ሄለን እዛ ያለውን ነገር ትጨርሳለች አልኳቸው። የቪዛው ሂደት ትንሽ ዘግይቶ ስጋት ቢይዘንም ቆይቶ ተሳካ። ሄለን ህንድ አገር ሕፃኗ የምትታከምበት ሆስፒታል አድራሻ፣ የሚያክማትን ሐኪም ጭምር አግኝታ ስላለው ሁኔታ በዝርዝር አውርተዋል። በሙያዋ ፋርማሲስት ስለሆነች በቀላሉ በሙያዊ ቋንቋ ተግባብተዋል። ሕፃኗ ክርስቲያን ነው ስሟ። ከልብ ህመም በተጨማሪም ዳውን ሲንድሮም አለባት። ኢትስ ኤ ጄኔቲክ ዲስኦርደር። ህክምናው ይሳካ ይሆን የሚለው ስጋት ነበር። በተጨማሪም ጉዞ ወደ ህንድ አገር ሆነ። እናቷ ደውላ መስዬ ጸልይልን፣ ዛሬ ነው ጉዞአችን አለችኝ። እግዚአብሔር ይቅደማችሁ አልኳት። ከቀናቶች ክትትል በኋላ የክርስቲያን ቀዶ ህክምና በተሳካ ሁኔታ ተካሄደ። ሄለን እያንዳንዱን እንቅስቃሴ ትከታተል ስለነበረ እየፈነደቀች ደወለችልኝ። ሰው በዚህ ደረጃ አንድም ቀን እንኳን አይቶት በማያውቀው ሰው ይደሰታል? ምን አይነት የተባረከች ሴት ናት! ከቀዶ ህክምናው በኋላም ለተወሰኑ ቀናት አይሲዩ ክፍል ነበረችና ስትነቃ ሌላ ደስታ ሆነ። ሄለንም የነበረውን ሂደት በሙሉ ለሐኪሞቹ ስትነግራቸው እጅግ በጣም ተገረሙ። በዚህ ታሪክ የተመሰጠው ዶክተር ሪኮርድስም ኤ ቤቢ ኤ ሄርቴንድ ድሪም በሚል ርዕስ ታሪኩን በሙሉ ጽፎ ፎቶአችንን አስደግፎ ዌብሳይቱ ላይ ለጥፎታል። በአጠቃላይ ከወር ቆይታ በኋላ ክርስቲያንና እናቷ ዛሬ ወደ ኢትዮጵያ በሰላም ተመልሰዋል። እንደ ገባች ነበር የደወለችው። ምርቃት፣ ደስታ፣ ምስጋና፣ ሁሉን ያደረገ እግዚአብሔር ይመስገን። በህልም አመካኝቶ ይቺን ሕፃን እንድትታደጊያት ያደረገሽ ውድ ሄለን ዘመንሽ ሁሉ የተባረከ ይሁን። የክርስቲያንን ሳቅ እንደመለሽ በኑሮሽ ሁሉ ሳቅ ይሁን። ክርስቲያን አድጋ ይህንን ታሪክ እንደምትሰማምናለሁ። የድንግል ልጅ በብዙ ሞገስና ጸጋ ያሳድግሽ። አሁን ሄለን ቤተሰቤ የሆነች ያክል ነው የሚሰማኝ። በሕይወቴ አግኝቼ የማላቀውን ደስታ እንዳገኝ ምክንያቱን ሽኝ ትላለች። እውነተኛ ደስታ በመስጠት እንጂ በመቀበል ስላልሆነ በደወለች ቁጥር የህልሜ ጓደኛ ትለኛለች። እንዳንቺ አይነት ቅን ሴት በውኑ ዓለምም ያብዛልኝ። ወዳጆቼ የእግዚአብሔር ሥራ አይገርምም? ሁሌም ድንቅ ነው። አጉረመርመን ሳንጨርስ ጉንጫችንን በሳቅ ይሞላዋል። ሌሎች ምስኪን ሕፃናትም በምሕረቱ ይታደጋቸው። የልጆችን ተስፋ ከማስቀጠል በላይ ምን ደስታ አለ? እናንተም ለዚህ የተቀደሰ ዓላማ ተረባረቡና ብዙ ደስታና በረከትንም ሰብስቡ። በሀገር ውስጥም በውጭ ሀገራትም የምትኖሩ ወገኖቼ ብዙ ሺህ ሕፃናት ወረፋ ይዘው መዳናቸውን በጉጉት እየጠበቁ ነውና በምትችሉት ሁሉ አግዟቸው። ህልማችሁ ልቦች ይጠገኑበት።